አሁን ባላችሁበት ስፍራ ተፈላጊነት አይሰማችሁም? የምትወደዱ አይመስላችሁም? ዋጋ የተሰጣችሁ አይመስላችሁም? የሚገባችሁን ክብርና ቦታ እንዳልተሰጣችሁ ይሰማችኋልን? ማስመሰል ልባችሁን እያደማችሁ ነውን? ግራ መጋባት ስሜታችሁን እየጎዳችሁ ነውን? የምታዩት ፊት ምቾት አልሰጣችሁምን? እንግዲያውስ ይህ ቦታ የእናንተ አይደለምና ቀስ ብላችሁ ሽሹ። ድምፅ አጥፍታችሁ ጥላችሁ ትውጡ። ምንም አይነት የማይጠቅም ድራማ አያስፈልግም። ምንም አይነት ሰጣ ገባ ውስጥ መግባት አያስፈልግም። መተው ያለባችሁን ሰውም ሆነ ሁኔታ የመተው ድፍረት ይኖራችሁ። ለረጅም ጊዜ እየተጠቃችሁ ከነበረ፣ ለዘመናት እየተጨቆናችሁ ከነበረ፣ ለዓመታት እየተገፋችሁና ትኩረት እየተነፈጋችሁ ከነበረ ግፊትና ጥላቻውን የምትታገሉበት ምንም ምክንያት የላችሁም። ብልጡኑ ከሚጠሏችሁ ሰዎች ጋር ጦርነት አትግጠሙ። ከጦርነቱ በፊት በመተውና ከሕይወታችሁ በማስወጣት አስቀድማችሁ አሸንፉ። ፍቅርን በትግል አታገኙ። ክብርና ቦታን በግድ አታገኙ። ሥራችሁና መኖራችሁ ዋጋ የማይኖረው ስፍራ ላይ እየተገኛችሁ ክብራችሁን አታሳንሱ። አዎ፣ ድራማ ትውደዱ። ሊጫወቱባችሁ በሚፈልጉ ሰዎች ፊት ቅንና ደግ አድራጊ ለመሆን አትሞክሩ። ባጠፋችሁት ጥፋትም ሆነ በፈጸማችሁት መልካም ተግባር እኩል በማትዳኙበት ስፍራ የተሻለ ማበረታቻና ማነሳሻ ለማግኘት አትሞክሩ። የምትፈልጉትን ማንነት በመፍጠር ውስጥ አልጋ በአልጋ የሆነ ጉዞ የለም። አንዳንዴ ልታስቧቸው እንኳን የማትችሉትን መጥፎ ሰዎች መጋፈጥ ሊኖርባችሁ ይችላል። ሁሌም ቢሆን ታማኞች የመኖራቸውን ያህል አጭበርባሪዎችም አሉ። ቀጥተኛውና ትክክለኛውን የለውጥና የእድገት መንገድ የሚጓዙ የመኖራቸውን ያህል በሰዎች ላይ ተረማምደው ሰዎችን እየገፉና እየጣሉ በአቋራጭ ለመበልጸግ የሚጥሩ ሰዎችን ብዙ አሉ። ከእነዚህ ሰዎች ጋር የማታሸንፉትን ጦርነት አትግጠሙ። ከእነርሱ ጋር አላስፈላጊ ግብግብ ውስጥ አትግቡ። የምር የግል ሕይወታችሁ የሚያሳስባችሁ ከሆነ የእውነት ለምትወዷቸውና ለሚወዷችሁ ቤተሰቦቻችሁና ወዳጆቻችሁ መድረስ የምትፈልጉ ከሆነ ካላስፈላጊ ድራማ ሽሹ። ፈሪ ስለሆናችሁ ሳይሆን ብልህ ስለሆናችሁ እነዚህ ሰዎች ያሉበት ስፍራ አትድረሱ። አዎ ጀግናዬ፣ አንዳንድ ጥላቻዎች ከዓላማህ ጋር ሊያለያዩ ይመጣሉ። አንዳንድ ግፊቶች ተስፋ ሊያስቆርጡ ይመጣሉ። አንዳንድ ትችቶችና ስድቦች በራስ መተማመንህን ሊያሳንሱ ይመጣሉ። እንቅፋቶች በሰዎች ተመስለው ይመጣሉ። መሰናክሎች በጫናዎች መሃል ብቅ ይላሉ። በፍጹም የማትቀይረውን የሰዎች አመለካከት ለመቀየር ጊዜህን አታባክን፣ ስሜትህን አታውቅ። ማንም አትችልም ስላለ አትችልም ማለት አይደለም። ማንም አታልፈውም ስላለ አታልፈውም ማለት አይደለም። ራስህን የምታውቀው አንተ ነህ። በቀላሉ በተዘጋጀልህ የአሉታዊነት ማዕቀፍ ውስጥ አትግባ። እንደ ቀልድ የታሰበልህ የውድቀትና የበታችነት አዘቅት ውስጥ አትግባ። ያንተን ሕይወት ሌሎች እንዲወስኑልህ አትፍቀድ። የትም ብትሄድ የሚጠሉህን ሰዎች አታጣ። ምንም ብታደርግ፣ የትም ብትገኝ፣ የትኛውም ከፍታ ላይ ብትወጣ፣ በተቃራኒህ የሚቆም ሽንጡን ገትሮ የሚከራከርህ፣ በሥራህ የማይረካ፣ በውጤትህ የማይደሰት የቅርብም ሆነ የሩቅ ሰው ማግኘት አይቀርም። ከእንደዚህ አይነት ሰዎች ፈጥነ ዞር በል። ሳታቅማማ አሁኑኑ ራቃቸው። የምታስበውን ቤትም ከእነርሱ ተሰውረ መገንባትህን ቀጥል። መልካም በተባሉ ነገሮች መማረክ፣ ጥሩ በሰራው መደነቅ፣ የሰዎችን ሕይወት ማድመቅ ብሎም ማድነቅ ክፋት የለውም። ራስን መርሳትና ማደብዘዝ ግን ትልቅ ክፍተትን ከብዙ ችግር ጋር ይፈጥራል። የየዕለት አጀንዳ የሰዎች ሕይወትና ኗኗር ከሆነ ራስ ጊዜ ሊኖር አይችልም። የእነርሱን ትንሽ አጀንዳ በማጉላት ከተጠመድክ ያንተው ትልቅና ወሳኝ አጀንዳ አስታዋሽ ያጣል። ይህ አስታዋሽ ያጣው ወሳኝ አጀንዳህም ቀስ በቀስ ስር እየሰደደ ውድቀትህን ሲያፋጥንና ችግሮችን ሲደራርብብህ ልትመለከት ትችላለህ። የሰው ሕይወት የሰው ነው። ያንተም ሕይወት ያንተ ነው። የራሷ አሮባት የሰው ታማስላለች እንደተባለችው ሴት አትሁን። በሰው ቤት ሄደ ፈላጭ ቁራጭ ለመሆን ከመሞከረ በፊት መጀመሪያ የራስህን ቤት አቅና፣ የራስህን ጎጆ በሚገባ ገንባ። ክብርህ በቤትህ ነው። ዋጋ የሚኖርህ ለራስህ በምትሰጠው ዋጋ ልክ ነው።
የማይመለከተውን እየተነተነ ለሚመለከተው ጉዳይ ጊዜ ያጣ ብዙ ሰው አለ። የራሱን ችላ እያለ የሌሎችን የሚፈተፍት ብዙ ሰው አለ። ዋናው ትኩረቱ ራሱ ላይ መሆን ሲገባው ትኩረቱን ሌሎች ላይ ያደረገ ብዙ ሰው አለ። አዎ ትግራይ፣ ዋጋ ቢስ አትሁን። መራሩን እውነት ለመሸሽ አትዋደቅ። አንተ ለራስህ ዋጋ ካልሰጠ ማንም ዋጋ ሊሰጥ አይችልም። በየመንገዱ ለምታየው ነገር አስተያየት በመስጠት አትጠመድ። በኃላፊ አግዳሚው አትማረክ። የራስህን ጉዳይ የማትከታተል፣ ለሰው ጉዳይ የምትዋደቅ፣ ለመወደድና ትኩረት ለማግኘት ላገኘኸው ሰው ሁሉ ድክመትህንና ከእርሱ ያነስክ እንደሆንክ የምታወራ አሳፋሪ ሰው አትሆን። ሰው አይደለም ዕቃ እንኳን የውድነቱ ማሳያ የዋጋው ጭማሪ ነው። ዋጋ ካልጨመረ ማንም ሊያነሳ እንደማይመጣ እወቅ። ይህንን አስታውስ። ዛሬ የዕለት አጀንዳ አንተ ነህ። ዓለምን የማትሰማበት፣ ከጫጫታዋ ዞር የምትልበት፣ በማይረቡ አዳዲስ አጀንዳዎቿ የማትታለልበት፣ የማይጠቅምን የመረጃ በር የምትዘጋበት፣ አኗኗሪ መሆን የሚያበቃበት፣ ነዋሪነትህ የሚጀምርበት ጊዜ ዛሬ ነው። ከዛሬም አሁን ያለህበት ሰዓት ነው። በቅድሚያ የራስን ሸክም ማራገፍ ስልጣኔ ነው። ሁን ተብሎ የሚሰራን ድራማ የህይወት አጀንዳ ማድረግ ቅለትና ብክነት ነው። ዓለም አዳዲስ አጀንዳ አታጣም፣ አዳዲስ ወሬ አታጣም። ያንተ በእርሷ ጊዜያዊ ድራማ መታለል ዋጋ ከማስከፈሉም በላይ ያንተን ዋጋ እያሳነሰ ዋጋ ቢስ እንደሚያደርግ ወቅ። አዎ ፈተና ከተባለ ራስን ከማስረሳት በላይ የሚፈትን ነገር አይኖርም። ትኩረትህ ወደ ውጭ በሆነ ልክ ውስጥ ባዶና ጥቅም አልባ እየሆነ ይመጣል። ዓይንህ አካባቢውን ብቻ መመልከት ከጀመረ የሚያስፈልገውን ነገር ማግኘት ያቅተዋል። ሁላችንም ጦርነት ውስጥ ነን። ራስን የመግዛት ጦርነት። ዓለም በዛኛው ወገን ልትገዛን ትጥራለች። እኛም በነቃን ቁጥር በዚህ በኩል ራሳችንን ነፃ ለማውጣት እንታገላለን። በየቀኑ የሚመጡ የዓለም ክስተቶች ለራሳችን ጊዜ እንዳይኖረን በእነርሱ ጉዳይ መጠመድና መብከንከን ዋነኛው ተግባራችን እንዲሆን እያደረጉ ነው። የሌላውን ስናደምቅ የእኛ ሲፈዝ፣ የሌላውን ስናሳምር የእኛ ሲበላሽብን መመልከት የየዕለት ተግባራችን ሆኗል። ሕይወትህ ላይ ጠብታ ያክል ነገር የማይጨምር የዓለምን ጋጋታ መከተልህ ማብቂያው አሁን ነው። መጨረሻ የሌለውን ጊዜያዊ አጀንዳ የመስማቱ ፍጻሜ አሁን ነው። በጊዜያት ለማይቀየረው በሕይወት እስካለህ ድረስ አብሮ ለሚኖረው ራስህ ጊዜ መስጠት ጀምር። ዓለም ከአንተ በኋላ ነችና ራስህን ቀዳሚው የሕይወት አጀንዳ በማድረግ ለዓለም ጠቃሚና ከዓለም ተጠቃሚ ሆነ ተገኝ። ሰውነት በንጹህ ልብነት እስከ መውደድ የሚያደርስን ማንነት ይፈልጋል። ሰውነት በራሱ ፍቅር መሆንን ይጠይቃል። ጥቅምህን አስቀድመህ አትወድም። ለራስህ ብለህ ሰውን አትፈልግም። በየትኛውም አጋጣሚ ያንተን ፍላጎት ብቻ ለማሳካት የሌላውን መብት ለመንካት አትፋጠንም። ቀዳሚው አንተ ብትሆንም በአንተ ቀዳሚነት ግን ሌላውን መጉዳት ወይም መበደል አይኖርብህም። በሰዋዊ ባህሪ ውስጥ ወጪ የሌለው ስጦታ ቢኖር መውደድ መቻል፣ ማፍቀር መቻል፣ ማክበር መቻል ነው። የበደለህን ሰው መውደድ ስለቻልክ ምን አጣ? የከዳህን ሰው ማፍቀር ስለቻልክ ምን ደረሰብህ? የሚንቅህን በማክበርህስ ምን ቀረብህ? ሰውነትን ስታተርፍ ከብዙዎች በልጠ ትገኛለህ። ንጹህን ማንነት ስትገነባ በሄድክበት ሁሉ አሸናፊው አንተ ነህ። ለኛ ሆነ ወደፊት አትጓዝም። ቂም አዝለህ አታድግም። ጥፋትን እየቆጠርክ አትለወጥም። በክፋት አታተርፍም። አዎ ጀግናዬ፣ መውደድህ ይህ ነው። ሰውን በሰውነቱ የሚቀበል፣ ማንነቱን የሚያከብር፣ በራስ ላይ እንዲደረግ የማይፈልገውን መልሶ በሌላ ሰው ላይ የማያደርግ፣ ከራስ የማይጠብቀውን ፍጹምነት ከሌላው የማይጠብቅ፣ ከነ ክፍተቱ ከነ ድክመቱ በጸጋ የሚቀበል፣ የሚታረመውን በጋራ ለማረም የሚሞክር፣ ከፍርጃ መረዳትን የሚያስቀድም፣ መጥፎ በሚባሉ ጊዜያትም ጭምር አብሮነትን የሚገልጽ፣ ሐዘንን የሚካፈል፣ ደስታን የሚያከብር፣ በውድቀት ጊዜ የሚደግፍ፣
ለአንድነት ቅድሚያ የሚሰጥ በፍርሃት ወቅት የሚያደፋፍር በድካም ወቅት ብርታት የሚሆን ድብርትን የሚያስወግድ ስንፍናን የሚያርቅ ነው። መውደድ ከኢጎ ነፃ ነው። እኔ ብቻ ማለትን የሚፈልግ አይደለም። ሰውነትን የሚያከብር ማንነትን የሚያነግስ ነው። አዎ ፍቅር አሰጣጥ ሰውነትህን ያሳያል። ርህራሄ ምሉ ባህሬ ሰው መሆንህን ያስመለክታል። ማንም በተፈጥሮ ክፉ አይሆንም። ማንም በተፈጥሮ አሉታዊ አይሆንም። ስንፍናን እንደ ምርጫ ፍርሃትንም እንደ ውሳኔ አይቀበልም። አስተዳደጉ ክፋትን ያስተምረዋል። በስርቆት መበልጸግን ያሳየዋል። የፍርሃትን እስር ያለማምደዋል። የስንፍናን ባህሪ ያስተላልፍበታል። ለመቶ የምታስበው መጥፎ ባህሪ ይተውሃል። በንጹህ ሰውኛ ሐሳብ የመንቀሳቀስ ከፈለግ ማድረግ ትችላለህ። መልካምነት የሚፈልገው ሰው ሆነ እንደ ሰው መኖርህን ብቻ ነው። በንጹህ ልብ መውደድ ስትችል ቅን ትሆናለህ፣ ደግን ታደርጋለህ። ልበ ብርሃን ተስፋን አላሚ ደግ አድራጊ ትሆናለህ። እውነተኛ ሰው በመሆን ነፍስህን አሳርፋት። ከሰውም በሰውነት ተመላልሰ ለሰዎች አሳቢና ትራፊ ሆን። በመውደድ ጸጋ የልብ ወዳጅ አፍራ። ፍቅር በመስጠት ብቻ ክፋትን አርቅ። የአምላክ መንፈስ ማንነትህን እንዲያንጽ፣ ሰውነትህን እንዲያጎላ፣ አንተነትህን እንዲያከብር ፍቀድ። ማንኛውም ሰው እንደ አንድ የሰው ልጅ እንደ አንድ በፈጣሪ ተአምራት የሚያምን ሰው እጅግ ልዩና ጥራት ያለው ማንነት ተሰጥቶታል። በሚጠሉ መሃል፣ በሚገፉ መሃል፣ በሚጠየፉ በሚያፍሩብህ ሰዎች መሃል ብትሆን እንኳን መኖር ትችላለህ። በሚያንቋሽሹና በሚዘልፉ ሰዎች መሃል እንኳን መድመቅ ትችላለህ። በጨለማው ማንም ደጋፊ በሌለበት ዓለም ውስጥ ማንም አጋዥ ባላገኘበት ሁኔታ ውስጥም ቢሆን ራስህን ማብቃት ትችላለህ። የአንተነት ዋስትና የገዛ ወኔህና የእግዚአብሔር አምላክ ድጋፍ እንጂ የሰዎች ድጋፍ ወይም ግፊት አይደለም። የማናችንም ማንነት በመከራ መሃል መኖር ይችላል። በእሾህ ተከቦም ቢሆን እንደ ደማቋ ጽጌረዳ ደምቆ መታየት ይችላል። የምትወደውን እያደረግ ራስን መሆን ያንተ ድርሻ እንጂ የማንም አይደለም። ባመንክበት ውሳኔ መጽናት ያንተ እንጂ የማንም ኃላፊነት አይደለም። አዎ ጀግናዬ፣ መኖር ትችላለህ። በፈተናዎች መሃል፣ በችግሮች፣ በጫናዎችና በጥላቻ ውስጥ መኖር ትችላለህ። እግዚአብሔር የወደደውን ያደርግብሃል። ፈጣሪ በመረጠልህ ውስጥ ያስገባሃል። አባትህ በምትሰራበት መንገድ ይመራሃል። በሁኔታዎች ውስጥ ለማለፍ እንጂ በሁኔታዎች ቁጥጥር ራስህን ለመጣል አትሞክር። ብትወድቅ የውድቀት ምክንያት ራስህ ነህ። ብትሳሳት የስህተትህ መንስኤ አንተው ነህ። ብርቅ ባልሆነው ውድቀትና አዲስ ባልሆነው ስህተት መሃል ደግሞ ጠንካራውን ማንነት መገንባትም እንዲሁ ያንተ ድርሻ ነው። ለራስ ከንፈር በመምጠጥ የሚመጣ ነገር የለም። ደጋግሞ በማለቃቀስ እድልን በማማረር ራስንም ከመውቀስ የሚገኝ ትርፍ የለም። ስለሆነው አትጨነቅ፣ ይልቅ በሆነው ዙሪያ ማድረግ ስለምትችለው አስብ። በሁኔታ አትደናገጥ፣ ይልቅ ከሁኔታ የምትወጣበትን መንገድ አሰላስል። አዎ ከእግዚአብሔር ፍቃድ ውጪ በሰዎች ተግባር ብቻ የሚገታ የህይወት ጉዞ የለም። ፈጣሪ እንደምትወጣው ሳያምን የሚመርጥልህ ውጣ ውረድ አይኖርም። በማንኛውም ሁኔታ ውስጥ መታመኛ ፈጣሪ ነው። ምንም ያህል ብትሰቃይ፣ ምንም ያህል ዋጋ ብትከፍል፣ ለስቃይ ማብቂያ የሚያበጅለት ለከፈልከው ዋጋ ተመጣጣኝ ውጤት የሚሰጥህ የምታምነው አባትህ ነው። የመጣው ይምጣ፣ የሆነው ይሁን፣ የተደረገውም ይደረግ። እንዴትም ለጊዜያዊ መሰናክሎች እጅ እንዳትሰጥ። በምንም መንገድ ከሁኔታዎች በታች እንደሆንክ አታስብ። ክፍያህ ቀርቧል። ስኬትህ ከፊት ነው። ውስጥን የምታሳርፍበት፣ ለጥረትህ የምትሸለምበት፣ በፈጸምካቸው ጀብዶች የምትኮራበት፣ ለራስህ የማይበገር ድጋፍ የምትሆንበት ጊዜ
ሩቅ አይደለም። ከችሎታ በታች አትኑር፣ በፍጹም ዋጋህን አሳንስ አትገኝ። ጌትነት የግዞት አቅም ነው። ለዚህም እያንዳንዱ ነገር ጌታ አለው፣ ገዢ አለው፣ ባለቤት አለው። ከድንቅ አምላክ በቀር ማንም ምንም ዘላለም በስልጣኑ የሚቆይ በማንነቱ የሚዘልቅ አይኖርም። ማንኛውም ግዙፍ ነገር በጊዜው እንደ ብናኝ ይጠፋል፣ እንደ ጉም ቦታውን ይለቃል፣ እንደ ደመና ዘንቦ ያባራል። እኛም አላቂና አላፊ ነንና የማያልቅ የማያልፍ ነገር ወደኛ አይላክም። ሸክማችን ቢያጎብጠንም አንድ ቀን ግን ይወርዳል። ሕመማችን ቢያሰቃየንም አንድ ቀን ግን ይድናል። ጭንቀታችን ቢያይልብንም አንድ ቀን ግን ይሸረሸራል። ብዙ አላፊ ነገር አይሰናል፣ ብዙ ነገርም ተራምደናል። ጨለማው ብርሃን ሲሆን፣ ተስፋ ማጣት በተስፋ ሲሞላ፣ ማጣት በማግኘት ሲተካ፣ ሐዘን በደስታ ሲታደስ፣ ክፋት በደግነት ሲተካ፣ ሞትም በሕይወት ሲቀየር አይተናል። ከሰዎች ጊዜያዊ ጌትነት በላይ የእግዚአብሔር አምላክን ዘላለማዊ ጌትነት፣ የእግዚአብሔር አምላክን ዘላለማዊ ግዞት አቅሙን አይተናል። አዎ ጀግናዬ፣ ሁሉም ጊዜያዊ ነው። ጥፋቱ፣ በደሉ፣ ስቃዩ፣ ስደቱ፣ ለቅሶው ሁሉ ጊዜያዊ ነው። ያልፋል፣ ያባራል። ንብረቱ፣ ዝናው፣ ሀብቱ፣ ቁሱ ሁሉ ጊዜያዊ ነው። መቼ እንደሚጠፋ መቼ እንዳልነበር እንደሚሆን አይታወቅም። ጣዕሙ ግን ዛሬ እያለ ነው። ትርጉም የሚኖረው ትርፍ የሚያመጣው ጥቅም ላይ ሲውል ብቻ ነው። ትልቁ የፈጣሪ ጌትነት ማሳያ ጊዜ ነው። በክንዱ በኃይሉ ሲመካ የነበረው ሁሉ ዛሬ የለም። የአምላክን ጌትነት የረሳ በፍጥረቱ ሁሉ ሲያዝ የነበረ ሁሉ ታሪክ ሆኖ አልፏል። እያንዳንዱ አስከፊ ጊዜ አላፊ ነው። እያንዳንዱ ክፋት የበዛበት ወቅት ይሻራል። ይህን ለማድረግ ጊዜውን ለማቅረብ ወይም ለማራቅ፣ መዓቱን በማዳን መቅሰፍቱንም በፈውስ የመተካት ስልጣኑ ደግሞ የቅዱስ እግዚአብሔር ብቻ ነው። አዎ ያሳደገ፣ ያለህበት ያደረሰ፣ የጠበቀ ዛሬ ያወቅከው ሰው አይደለም። ሰውኛ ጌታ አይደለም። ከጽንሰትህ ጀምሮ የሚያውቅህ አስገኚ ፈጣሪህ እግዚአብሔር ነው። አሰራሩን መርምር፣ አትደርስበትም። ለእያንዳንዱ ስራው ግን ምክንያት አለው። ለሚያደርገው ተግባር ውጤቱን ያውቃል። ምን መቼ እንደሚሆን፣ ምን መቼ መደረግ እንዳለበት ያውቃል። በዓለም ምንም ቢፈጠር ህልውናውን አይገዳደርም። ስለመኖሩ አንዳች ጥርጣሬ አይፈጥርም። ነገር ግን የሰው ልጅ በአንዴ ለሁለት ጌታ መገዛት አይችልም። ክፋትና ደግነት በአንድ ላይ አይሆኑም። ጭካኔና ሐዘኔታ የአንድ ሰው መገለጫ ሊሆኑ አይችሉም። በጊዜያዊ ህመምና ስብራት የህይወት ጣዕምህን ተስፋ አትጣ። በጊዜያዊ ክፋትና በደል ከአምላክ አትኳረፍ። በአላፊ ጭካኔና ጌትነት ነፍስን አታስጨንቃት። ሁሉም በምክንያት ይሆናል። ማለፉ አሊያም መታለፉ ግን አይቀርም። ጊዜያዊው ሁሉ በጊዜው እስኪሻር፣ ማለፊያው እስኪቀርብ ጽናት ይኑር። በእግዚአብሔር አምላክህ ማዳን ተማመን። ጸሎት ልመናህን አታቋርጥ። ላያልፍ የመጣ የለምና ሁሉም እንደሚያልፍ በጎ ጊዜም እንደሚመጣ ተስፋ አድርግ። በእምነት ጠብቅ። የእግዚአብሔር አምላክህን ማዳንም ተመልከት። ከዓላማው ይልቅ ለስሜቱ የሚገዛ ሰው በየደቂቃው የሚቀየረው ስሜቱ ባሪያና ተገዢ ነው። ማንም ሰው ስሜቱ ላይ የማይሰለጥንና ስሜቱን የማይገዛው ከሆነ የህይወት ዓላማውን መኖር፣ ህልሙን ማሳካት፣ ግቡን መምታት አይችልም። ሲመጣና ሲሄድ የነበረ ስሜት በየጊዜው መቀያየሩና ደስታችንንም ማዛባቱ አይቀሬ ነው። ለስሜታችን መቀያየር ውጫዊ ወይም ውስጣዊ ምክንያቶች ሊኖሩ ይችላሉ። ነገር ግን ምክንያቶቹን ማጥፋት ባንችል እንኳን አላስፈላጊ ስሜቶቻችንን መቆጣጠር፣ በእነርሱ ምክንያት ከዓላማችን መነጠል አይኖርብንም።
ደስ ሲልህና ጥሩ ስሜት ላይ ብቻ ስትሆን የምትኖረው የህይወት ዓላማ የለህም። ቢመርህም ቢያስጠላህም በሰዓቱ ብታዝንም ጫና ውስጥ እንደሆንክ ቢሰማህም ማድረግ ያለብህን ማድረግ ይጠበቅብሃል። አዎ ጀግናዬ፣ ዓላማህ ከስሜትህ በላይ ነው። የህይወትህ ግብ እንደ ስሜትህ የሚቀያየር አይደለም። ህልሜ ያልከው ነገር በደስታ ወቅት ብቻ የሚኖር አይደለም። ምንም አጣብቂኝ ነገር ውስጥ ብትገባ ዓላማህን ችላ እንዳትል። ለስኬት የምትበቃው በስሜት ላይ መሰልጠን ስትችል ነው። ለጊዜው ደስ ባይልህም አድርገው፣ ጥሩ ስሜት ባይሰማህም ፈጽሞ ባይመችህም ጥርስህን ነክሰከው ነው። ስሜትህ በኋላ ይሄዳል፣ ተግባርህ ግን ስር እየሰደደ መሰረቱን እያጠነከረ አንተንም እያኮራህ ይመጣል። እየመጣ ለሚሄድ ጊዜያዊ ስሜት ብለህ ልትገነባ ካሰብከው ትልቅ ህልም ወደ ኋላ እንዳትል። የጀመርከው ጉዳይ ስሜትን የሚገዛ እንጂ በስሜትህ የሚገዛ እንዳልሆነ አስተውል። አዎ፣ ከጊዜያዊ ስሜትህ ይልቅ ትልቅ የህይወት ዓላማ አለ። እንደ ጤዛ ታይቶ ከሚጠፋው የማይመች ሁኔታ በላይ ምግባር እንዲኖርህ ዲሲፕሊንድ የሚያደርግ ትልቅ ህልም አለ። ደስታን የምትፈጥረው ደስ ሲልህ በምታደርገው ነገር ሳይሆን ደስ እንዲልህና የተደሰትክ በምታደርገው ድርጊት ነው። ዓላማህ የደስታህ ምንጭ ነው። ህልምህ ስሜትህን ያስተካክለዋል። የምትፈጽማቸው እቅዶች ህይወትህን መስመር ያስይዙታል። የህይወትህ ትርጉም ከስሜቶች ይልቅ በዓላማ ውስጥ አለ። የሚገዛህ የህይወት ዓላማህ እንጂ የምትገዛለት መጥፎ ስሜት የለም። የሚሆንህን እያወቅ ስሜትህ እስኪስተካከል ከጠበቅ ያሰብከው ነገር እንደሚሆን አላመንክም ማለት ነው። ጥንካሬን ስሜት ላይ ተግብረው፣ ቆራጥነትህን ህልምህን በማስቀደም አሳይ፣ ብርታትህን ራስ ላይ በመሰልጠን አስመስክር። በዓለም ላይ ምንም ጉዳት የሌለው ነገር ቢኖር ትዕግስት ነው። መታገስ ከምን እንደሚያድን ምን እንደሚያድል የት እንደሚያደርስ አታውቅም፣ ግን ብቻ ታገስ። ከታገሱት ሁሉም ያልፋል። ከታገሱት በረዶም ውሃ ይሆናል። ከታገሱት ሰውም ይቀየራል። ትዕግስት የታላቅነት አስተሳሰብ ባለቤት ለሆኑ ሰዎች ዋና ስንቃቸው ነው። ለዘመናት ዋጋ ከፍለሃል። ለዓመታት ያለማቋረጥ ጥረሃል። ሳትሰለች አንድን ነገር ደጋግመ ሰርተሃል። በሰዎች ጫና ሳትሰበር፣ ለውጫዊ ግፊቶች ሳትበገር እስከ አሁን ታግለሃል። ማቆም ስትችል ሳታቆም እስከ አሁን መጥተሃል። መተው ስትችል ሳትተው በትዕግስት እስከ አሁን ዋጋ ከፍለሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትህን ምርጫ አድርገሃል። በስተመጨረሻ ማቆም ብዙ እንደሚያሳጣ ታውቃለህና ትዕግስትን ምርጫ አድርገሃል። በመሃል ተስፋ መቁረጥ እንደሚጸጽትህ ገብቶሃልና በጽናት ተፋልመሃል። ታጋሾች ራሳቸውን ከቅጣት ያድናሉ። ታጋሾች ራሳቸውን ለላቀው ክብር ያበቃሉ። አዎ ጀግናዬ፣ በትዕግስት ተማመን። አንድ ቀን በብዙ እንደሚያኮራህ እመን። ዋጋ ቢያስከፍልህም በብዙ እንደሚያሸልም አስታውስ። ብዙ ቢያስጠብቅህም በስተመጨረሻ እንደሚክስ አትርሳ። ስኬት የትዕግስተኞች ዕጣ ፈንታ ነው። ለውጥ፣ እድገት፣ ተጽዕኖ ፈጣሪነት የታጋሾች ሽልማት ነው። ብትታገስ ከጸጸት ትድናለህ። ብትታገስ ክብርህን ትጨምራለህ። ብትታገስ የተለየ ዋጋ ይኖርሃል። ብትታገስ የዓመታት ምኞትህን በእጅህ ማስገባት ትችላለህ። ቸኩሎ ከማትረፍ ጠብቆ ማጣት ትልቅ ትምህርት ነው። በጥበቃ ውስጥ የዓላማ ጽናት ይፈተናል። በትዕግስት ውስጥ ጠንካራ ማንነት ይገነባል። ሁለት ነገር እውነተኛውን አንተን ይገልጽሃል ይባላል።
አንድ ምንም በሌለ ሰዓት ያለ ትዕግስት ሲሆን ሁለተኛው ሁሉም ነገር ሲኖር ያለ አመለካከት ነው። አዎ የሌለህን የምታገኘው በታገስከው ልክ ነው። የለፋለት የሚከፍልህ በጽናት መጠን ነው። ትዕግስት ንዴትህን ያበርደዋል። ትዕግስት ስሜትህን ያስተካክለዋል። ብዙዎች የአንድ ደቂቃ ትዕግስት አጥተው እድሜ ዘመናቸውን በጸጸት ተቀጥተዋል። ብዙዎች ለደቂቃዎች ዝም ማለት አቅቷቸው የራሳቸውንም የሰዎችንም ሕይወት አመሰቃቅለዋል። ብዙዎች ባለመታገሳቸው የሰው ነፍስ በእጃቸው ላይ ጠፍቷል። ሕይወትን ያለ ትዕግስት ለመምራት አትሞክር። የሆነው ሆኗል፣ የሚሆነውም እስኪሆን ጠብቅ። በችኮላ ራስህን አትስበር። ለሌሎች ስብራትም መንስኤ አትሆን። ትዕግስት መራር ነች፣ ፍሬዋ ግን ጣፋጭ ነው። ትዕግስት ፈተናዋ ብዙ ነው፣ ሽልማቷ ግን ከምንም በላይ ነው። ትዕግስት እጅግ የተለየ እጹብ ድንቅ ታላቅ ስጦታ ነው። ይህን ድንቅ ታላቅ ስጦታ የታደለውም ትዕግስተኛ ብቻ ነው። ትዕግስተኛ ካልሆንክ የትዕግስትን ዋጋ በልኩ ልትረዳው አትችልም። ትንሽ ትዕግስት ብቻ ስላለ ስንት የማያልፉ የሚመስሉ ከባድ ጊዜያትን እንዳሳለፍክ፣ ምን ያክል በጨለማ ሊወሩ ተስፋህን ሊቀሙ ማንነትህን ሊቀይሩ የነበሩ ክስተቶችን እንደተሻገርክ አስታውስ። ሁሉም የትንሿ ትዕግስት ውጤት ነው። በእርግጥ መታገስ ከባድ ነው። ቢሆንም እንኳን ከክብደቱ ይልቅ በእርሱ በኩል የሚገኘው ድል አድራጊነት እጅጉን ያየለ ነው። ግሩም ነው። እጅጉንም የተለየና ድንቅ ነው። አንዳንድ ሁኔታዎች ከአንተ የሚፈልጉት ትዕግስትህን ብቻ ነው። አዎ ጀግናዬ፣ እሱ ነው አሸናፊነት። ትዕግስት ነው ለድል የሚያበቃ። አብዝተ መጠበቅ፣ የእግዚአብሔርን ጊዜ መጠባበቅ፣ ተስፋን በፈጣሪ ላይ ማድረግ በእርግጥም የምትፈልገውን ውጤትህን በእጅህ ያስገባል። አምላክህ ትዕግስት እንዲሰጥ ከልብህ ተማጽናሃል። መቼም አንዴ አንስቶ እንደማይሰጥህም ታውቃለህ። ስለዚህ ምን ይሰጣል? ትዕግስትህን የሚፈታተነውን ወይም አብዝተ መጠበቅ የሚኖርብህን ነገር ይሰጥሃል። ለስቃይና ለፈተና የሚያጋልጥ ሁኔታ ውስጥ ይከትሃል። ጫናዎችን ደራርቦ ይልክብሃል። በዚህ መሃል የትዕግስት ባለቤት ትሆናለህ፣ ጽናትንም ትላበሳለህ። ትዕግስት የህይወት ቅመም ነች። የማይመቹ መንገዶች ህይወትህን ቢሞሉትም ትንሽ ታገስ። ስቃይ ውስጥ ብትሆንም ትንሽ ታገስ። ነገሮች ይለወጣሉ። የዛኔ መታገስ ለመልካም እንጂ ለክፉ እንዳልሆነ ትረዳለህ። አዎ አንዳንዴ አብዝተ ዋጋ የከፈልክበት፣ አብዝተ የታገስከው፣ አብዝተም የጠበቅከው ነገር ሚዛን የማይደፋ ሆኖ ታገኘው ይሆናል። ከምንም በላይ ግን ትዕግስትን ንብረት ታደርጋለህ። ከጠበቅከው ነገር ይልቅ ንብረት የሆነው ትዕግስት ብዙ ሌሎች ስጦታዎችን እንደሚያመጣልህ አትጠራጠር። ትዕግስት አጥቶ ስንት ሰው ዓላማውን ገደለው፣ ተስፋውን አጨለመው፣ መልካሙን ጉዞውን ቋጨው፣ በጥፋት መንገድ ተጓዘ፣ ለቁጭት ተዳረገ፣ ራሱን መስዋዕት አደረገ። ከማይታገሱት ከግልፍተኞቹና ከችኩሎቹ ጎራ እንዳትሆን ራስህን ጠብቅ። መልካም ፍሬ ባለበት በአሸናፊነት መንገድ በታጋሽነት ከባቢም ራስህን አሳርፍ። ብዙ የሚባል ምናልባትም መጨረሻው የማይታወቅ ተቆጥሮ የማያልቅ ለሌሎች አካፍለ የማትጨርሰው ንብረት፣ ገንዘብ፣ ዝናና ሀብት ሊኖርህ ይችላል። ይህ ሁሉ ግን ነፃነትህን የሚቀማ ሕይወትህን የሚገድበው ፍላጎትህን የሚያቅበው ከሆነና ዘውትር
በእስር ቤት ውስጥ የሚያስቀምጥህ ከሆነ ትርፉ ምንድን ነው? ይህን አለኝ፣ ይሄ የኔ ነው፣ ከኔ የተሻለ ሀብታም የለም ብሎ ለማውራት ብቻ ከሆነ ምንም እንደማይጨምርልህ አስተውል። በተሻለ መጠን ያለህ ነገር ሁሉ ነፃነትህን እንዲያጎናጽፍህ ለማድረግ ሞክር። ነፃነትህ የመጨረሻው የአሸናፊነትህ ጥግ ነው። ችግሮችን ማለፍ መቻልህ የማንነትህ መለኪያ ነው። ከእንቅፋቶችህ በላይ እንደሆንክ ማሳየትህ በእርግጥም ድል አድራጊነትህ ነው። ሁሉን ቢኖርህና ነፃነትህ ቢቀማ እየኖርኩ ነው፣ ሕይወቴን እያጣጣምኩ ነው የማለት ደረጃ ላይ ለመድረስ መቸገር አይቀርም። አዎ ጀግናዬ፣ ነፃነትህ ይልቃልና ታገልለት፣ ተፋለምለት፣ ዋጋ ክፈልለት። መስዋዕት ማድረግ ያለብህ ነገር በጊዜ መስዋዕት አድርገው። እግዚአብሔርም የሰውን ልጅ ፈጠረው፣ እርሱን እንዲያመልክ ግን አላስገደደውም። የፈለገውን የወደደውን የመረጠውን ያመልክ ዘንድ ነፃ ፍቃድ ሰጠው። ምክንያቱም እርሱ የማስገደድ ሳይሆን የነፃነት አምላክ ነውና ነው። ማንም አምላኩን ፈልጎ የማግኘት ነፃ ፍቃድ አለው። በሕይወቱም ማንም ባሻው መንገድ፣ በሚችለው አቅጣጫ፣ በወደደው ዘርፍ ለነፃነቱ መፋለም ይችላል። የምትፈልገውን ሕይወት ለመፍጠር ብቸኛው ሊታገልልህና ሊፋለምልህ የሚችለው አንተ ራስህ ብቻ ነህ። ለነፃነትህ ስትል የቻልከውን ብቻ ሳይሆን ከምትችለው በላይ የመታገል ግዴታ ውስጥ ልትገባ እንደምትችል አስተውል። አዎ ነፃነት ፍቃድ ቢሆንም ከሁለንተናው ነፃነትና በፈለጉት መንገድ ከመኖር ጀርባ ግን የማያሻማ እረፍት አልባ ትግል አለ። የጊዜ የቦታና የገንዘብ ነፃነትህን ለማምጣት መደበኛው የአኗኗር ዘይቤ በቂ አይደለም። እስክታሸንፍ፣ ራስህን ነፃ እስክታወጣ፣ ለሰዎች መትረፍ እስክትችል፣ የአምላክህን ድንቅ ሥራ በተግባር እስክትመሰክር የምትቆምበት ምክንያት አይኖርም። አሰሳህም የሚጀምረው አእምሮህን ነፃ በማውጣት የአመለካከት እስራትህን በመፍታት ገደቦችን በማለፍና አስከፊው ታሪክህን በይቅርታ በመሻር ነው። በእጅህ ላይ የያዝከውን ብርቅየውን ስጦታህን ማንም እንዲሰጥ አትጠብቅ። ከሰውነትህ ጋር ከተሰጡ ውድ ስጦታዎች ጋር የታደለ እርሱ ራስን ነፃ የማድረግ ስጦታ ነውና በሙሉ አቅም ተጠቀመው። ራስህን ነፃ አውጣ፣ ለሌሎች ነፃነትም ምክንያት ሁን። ሕግ በሌለበት ገደብ አልባ ነፃነት ይነግሳል። ገደብ በሌለው ነፃነትም ነፃነት በራሱ የለውጥና የእድገት ጸር ሆኖ ይገኛል። ነፃነትን የሚጠላ ሰው የለም። እንደፈለጉት መኖር፣ የፈለጉትን ነገር በፈለጉት ጊዜ ማድረግ፣ ለጊዜያዊ ደስታ ራስን መስጠት፣ ሁሌም መሳቅ፣ መጫወት፣ ቀላል ስራ መስራት ቢሆንልን የሁላችንም ምኞት ነው። ነገር ግን ምኞት ሁሉ አይጠቅምም። በሰዓቱ የሚያስደስት በሙሉ ሕይወትን አይቀይርም። ነፃነትም እንዲሁ ለጊዜው ደስታ ይሰጥ ይሆናል እንጂ እሴት ወይም ቫሊው ያለው ሕይወት ለመኖር አያስችልም። ለራስህ ስርዓት ካላበጀህ ለውድቀትና ለብክነት ራስህን እያዘጋጀህ ነው። ስርዓት ወይም ሲስተም ሳይኖር ይህ ነው የሚባል ውጤት አይኖርም። በዚህም ጊዜ ነፃነት የተመሳሳይ ሕይወት እስር ውስጥ ይከታል። አዎ ጀግናዬ፣ ነፃነትህ እስኬት ነው። ለራስህ ነፃ ፍቃድ የምትሰጠው፣ ሕይወትህን የምታራምደው፣ ባሰኘ መንገድ ሕይወትህን የምትመራው እስኬት ነው። ለራስህ የምትሰጠው የበዛው ነፃነትህ ለሚበጅ ስኬት ያበቃ ይሆን? ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው።
ቀላል ህይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በህግ የማይመራ ነፃነት ግን ከቀላሉ ይልቅ ያደር ለከባድና ሸክሙን መቋቋም ለማንችለው ህይወት አሳልፎ ይሰጠናል። እንደፈለክ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሀዘን? አዎ ነፃነትህን ገድበው ራስህን የምትመራበት ህግ አስቀምጥ። በነዱሃችን ነዳ፣ ያማረህን ሁሉ አታድርግ፣ እንዳሰኘህ በዘፈቀዳ ትኖር። ለውጤት የሚያበቃህን ስርዓት አብጅ። ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፈ አትስጥ። የምትፈልገውን ውጤት ለማምጣት የማይጠቅሙህን ጥቃቅን ስራዎች እየሰራ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ ስኬትን እየፈለግ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ህይወት ወደፊት ፈቀቅ ትል ዘንድ አትመኝ። ውጤታማ የሚያደርግ ስርዓት ዝርጋ። በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ነፃነትህ ዘው ብለህ ወደ ስራት ትግባ። አንድ በስሜቱ ያልበሰለ ሰው ሁሌም አንድን ከባድ ስራ ለመስራት የሚያነቃቃውን ነገር ይፈልጋል። አንድ በስሜቱ የበሰለ ሰው ደግሞ ከባዱን ስራ ሺህ ጊዜ ለመስራት ዲሲፕሊን ይፈልጋል። ልዩነታቸው ግልጽ ነው። መነቃቃት አንድን ከባድ ስራ ሊያስጨርስ ይችላል። ነገር ግን በፍጹም እንደ ዲሲፕሊን ሺህ ከባባድ ስራዎችን ሊያስጨርሰን አይችልም። በስሜት የበሰለ ሰው የስሜቱ ገዢ እንጂ የስሜቱ ተገዢ አይደለም። ማድረግ ያለበትን የሚወስኑለት ሁኔታዎች ሳይሆኑ ራሱ ነው። እያንዳንዱ ውሳኔው ከስሜት በላይ ወጥነት ባላቸው የማይቋረጡ እንቅስቃሴዎች ስለመቃኘታቸው እርግጠኛ ይሆናል። መነቃቃት አስፈላጊ ነው። ሁሌም ከባድ ነገር በመጣ ቁጥር ግን አነቃቂ ነገር መፈለግ ሚዛናዊ እምነት አይደለም። ከውጭ ከሚመጣው ማነቃቂያ በላይ ከውስጥ የሚገፋን የተለየ ስሜት ያስፈልገናል። አስተውሉ። ሁሉም ተጽዕኖ ፈጣሪ ሰው ተጽዕኖውን መፍጠር የቻለው በየቀኑ የሚያነቃቃው ነገር ስላለውና ስሜቱ ስለማይረበሽ ይመስላችኋል? እያንዳንዱ ስኬት ላይ የደረሰ ሰው ስኬታማ የሆነው ስሜቱን እየተከተለ ሲደክም እያረፈ፣ ሲደብረው ስራውን እየዘለለና ራሱን በጊዜያዊ ምቾት እያታለለ ይመስላችኋል? በፍጹም አይደለም። አዎ በምንም ነገር ላይ ጣሪያ ለመንካት በቅድሚያ በስሜት ብሰሉ። የትኛውንም የህይወት ከፍታ ለመቆናጠጥ አስቀድማችሁ እንዴት የስሜታችሁ ገዢ እንደምትሆኑ ወቁ። ለመጣው ሰው ሁሉ እየታዘዛችሁ የምትገነቡት ዲሲፕሊን የለም። ላያችሁትና ለሰማችሁት ሁሉ ምላሽ በመስጠት የምታመጡት ለውጥ የለም። ብልህ ሰው የትኛውንም ተግባር ከማከናወኑ በፊት ከዓላማው ጋር ስለመሄዱ ይመረምራል። በሳል ሰው ለተጠየቀው ጥያቄ የእሽታ መልስ ከመስጠቱ በፊት ጥያቄውን ባይቀበል ስለሚያጣው ነገር በጥልቀት ያጠናል። እናንተ በጭፍኑ መነዳት ስታቆሙ የሚነዳችሁ ሰው አይኖርም። ራሳችሁን መግዛት ስትችሉ የሚገዛችሁ ውጫዊም ሆነ ውስጣዊ ስሜት አይኖርም። ሕይወታችሁን በሂደት የሚቀይረውን የተሻለ ሰው የሚያደርጋችሁን በራስ መተማመናችሁን የሚገነባውን ከባዱን ነገር ሺህ ጊዜ ለማድረግ የሚያስፈልጋችሁ መነቃቃት ሳይሆን ራስን መግዛት ወይም ዲሲፕሊን ነው። አዎ ጀግናዬ፣ በስሜት እንደበሰልክ ለማረጋገጥ ይህን አንድ ጥያቄ ብቻ መልስ። ጠቃሚ እንደሆነ እያወቅ ሕይወትህን እንደሚቀይረው እያመንክ ከባድ ስለመሰለ ብቻ ሳታደርገው የቀረው ተግባር ምንድን ነው? በእርግጥም በስሜት የበሰልክ ከሆንክ ትኩረት የተግባሩ ክብደት ወይም ቅለት ሳይሆን የሚያመጣው ለውጥ ይሆናል። ስራውን ለመጀመር የምትወስነው ከሚሰማህ ጊዜያዊ ስሜት በመነሳት ሳይሆን በስተመጨረሻ ከምታገኘው ውጤት አንጻር ይሆናል። ቆመ ሕይወት እስክትሰራ አትጠብቅ።
ለአመታት ቀላል ተግባራትን እየደጋገምክ ዋጋቢስ የወረደ ህይወት አትኖር። ደፋርና ስሜቱን የሚገዛ ብርቱ ሰው ካልሆንክ እንዲሁ እያሳበብክና እያለቀስክ ታረጃለህ እንጂ ምንም የምታመጣው ለውጥ አይኖርም። ቆፍጠን ብለህ ተንቀሳቀስ። ጥርስህን ነክሰህ ለከባዱ የህይወት ፈተና ተዘጋጅ። በጊዜያዊ ብልጭልጭ ነገር አትሸወድ። ራዕይህን እውን የሚያደርግልህንና ያመንክበትን ዓላማ ከዳር የሚያደርስልህን የማይናወጥ ዲሲፕሊን መገንባት ላይ አተኩር። በሰዓቱ ውስጥ ደስ ይለዋል፣ ይቦርቃል፣ ጮቤ ይረግጣል፣ ወዲያውም ይረካል። ነገር ግን ከጊዜ በኋላ ያንን ደስታ ቡረቃና እርካታ መልሶ አያገኘውም። ያስፈነጠዘው ነገር ሲጠፋ ፈንጠዝያውም ደስታውም አብሮ ይጠፋል። ይህ ስሜት ከሶሻል ሚዲያ ይገኛል፣ ቲቪ ከመመልከት ይገኛል፣ ጣፋጭ ምግቦችን ከመመገብ፣ በአጋጣሚ ያማረንን ነገር ግን አላስፈላጊ ነገርን በመግዛት ይመጣል። በወቅቱ ስናደርገው ደስ ሊለን ይችላል። ከጊዜ በኋላ ግን የቁጭትና ጥፋተኝነት ስሜት ውስጥ ሊከተን ይችላል። እያንዳንዷን የህይወት ቅጽበቶች ማጣጣም ተገቢ ሆኖ ጊዜያዊ ፈንጠዝያ በሚሰጡ ተግባሮች ግን መገደብ የለብንም። የረጅም ጊዜ እቅድ ያለው ሰው በፍጹም በቅጽበታዊ ደስታና ፈጣን እርካታ የሚታለል አይነት ሰው አይደለም። ባለራዕይ ከሆንክ በጥቃቅን ጊዜያዊ ነገሮች መርካት አቁም። ወዲያው አስደስተው በኋላ እንደ ጉም ተነው የሚጠፉ ክንውኖችን አትውደድ። ራስህን እያሳጣ ማንነትህን እያወረደ ስሜትህን እየረበሸ የሚጠቅምህ ቅጽበታዊ ደስታ እንደሌለ ወቅ። አዎ ጀግናዬ፣ ለፈጣን እርካታ ገደብ አበጅለት። በቅጽበታዊ ደስታ መታለል አቁም። በሰዓቱ ላማረ በጊዜው ለተመቸ ሁሉ ከመክፈል ተቆጠብ። የሚመራ ወቅታዊ ምላሽ ሳይሆን ዘላቂውና ሚዛናዊ ውይይታ እንደሆነ ተገንዘብ። ለፈጣን እርካታ የሚሸነፉና ወዲያው እጅ የሚሰጡ ሰዎች በቀላሉ ሱሰኛ ይሆናሉ፣ በአጭር ጊዜ ንብረታቸውን ያጣሉ፣ በየሰዓቱ ተለዋዋጭ ስሜትን ያሳያሉ፣ ትዕግስትና ጽናት የተባለ ነገር አይወዱም፣ ለመጪው ጊዜያቸው መዘጋጀት ላይ ትልቅ ክፍተት ይታይባቸዋል። እቅዱን አይፈልጉትም። በየትኛውም መንገድ ሀሳባቸው ለዶፓሚናቸው የሚሆነውን ጊዜያዊ አነቃቂና አስደሳች ነገር ማድረግ ነው። ራስህን በራስህ አስረ ማስቀረት ካልፈለግ ጊዜያዊ ደስታን የሚሰጡን ተግባሮች ገድብ። ከቻልክ ዋና ወሳኝና አስፈላጊ ተግባሮችን ከፈጸምክ በኋላ እንደ ሽልማትና ማበረታቻ ብቻ ተጠቀማቸው። ያማረው ፍሬ ዛሬ ተተክሎ ዛሬ የሚበቅል አይደለም፣ ይልቅ ወቅቱን ጠብቆ በጊዜው የሚያፈራው ነው። አዎ ለጊዜው ራስህን የጠቀምክ መስሎ ራስህን አትጉዳ። በሰዓቱ ራስህን የደገፍክ መስሎ በጊዜያዊ ሽልማት ራስህን አስረ ከረጅሙ ወሳኝ የህይወት ጉዞ አታስቀር። በሰው እጅ ላይ ያየኸውን ሁሉ እየተመኘና እያደረግከው የትማትርስ ራስ እቅድ ካልተመራ የሰዎች እቅድ አስፈጻሚ መሆን እንደማይቀር ወቅ። አንተን ለጊዜያዊ ደስታ ትንሽዬ ጉርሻ ሲሰጡ፣ እነርሱ ግን በአንተ ልፋትና ትጋት የራሳቸውን ቤተ መንግሥት ገንብቶ ያስመለክቷል። ራስ ከዜሮ ጀምረ ወደ ከፍታው ለመጓዝ ድፍረትና ጽናትን ስላጣ በጊዜያዊ ብልጭልጭ ለሚያታልሉ ሰዎች እንደ ባሪያ ስታገለግል ትገኛለህ። ፍላጎትህን ገድብ። ለጊዜያዊ ደስታ ከፈጣኑ እርካታ በላይ ሙሉ ሕይወትህ በደስታና እርካታ እንዲሞላ ጨክን። መረር ያለ ውሳኔን ራስ ላይ ወስን፣ እርምጃም ውሰድ። ቢያምርህም በፈጣን እርካታ ላለመሸነፍ ሞክር። ለመደሰት መብት እንዳለ ብታውቅም ሰዎች በአንተ እስኪደሰቱና እስኪረኩ መጠበቅህ አደጋ ውስጥ ይከትሃል።
የሌሎችን ትኩረት ካላገኘ፣ አድናቆት ካልጎረፈል፣ ማበረታቻ ካልተሰጠ፣ በራስ ሥራ መርካትና መደሰት ካልቻልክ የምትጠብቀው ውጫዊ ትኩረትም እንደማይመጣ ወቅ። ራሱ ላይ የማያተኩር ሰው በፍጹም የሌሎችን ትኩረት መሳብ አይችልም። እንዳጠፋ ወይም እንዳለማ፣ ጀብድ እንደፈጸምክ ወይም የወረደ ሥራ እንደሠራ የሚዳኝ ውጫዊ ጫናና ግፊት ሳይሆን የገዛ ህሊና ነው። ስለምትኖረው ሕይወት፣ ስለመጣህበት ስፍራ፣ ስለምትሠራው ሥራ አንድም ቀን ግድ ሳይኖረው ከዚህ በፊትም ሳያውቅ ማንም ሰው በእያንዳንዱ አሁናዊ እንቅስቃሴ ላይ አስተያየት የመስጠት መብት የለውም። ያመንክበትን ለማድረግ የምትሾመውም ሆነ የምትባረረው የሰዎችን ትኩረት ሳብክ አልሳብክ፣ አድናቂ አፈራህ አላፈራህ፣ ደጋፊ ኖረ አልኖረ፣ ሁሉም ነገር አንተ ለራስህ ከምትሰጠው ማረጋገጫ በኋላ የሚመጣ ነው። አዎ ጀግናዬ፣ ደስታ ያንተ ነው፣ እርካታ ያንተ ነው፣ መነሻውም ሆነ መዳረሻው አንተ ነህ። የገዛ ነፍስህ ነች። አንተ የውጭውን አድናቆት ስትፈልግ ነፍስህ ፍቅርን ተጠምታለች፣ ሰላምን ትሻለች፣ ነፃነትን ትፈልጋለች፣ ያለምንም ውጫዊ ጫና በራሷ መደሰትና መርካትን ትፈልጋለች። ነፍስህ በራሷ ሰላም ስታገኝ፣ ስትረጋጋ፣ ከአምላኳ ስትገናኝ ትልቅ የመሰለ የሰዎች ትኩረትና ጭብጨባ ዋጋ አይኖረውም። ሰዎች ቢያደንቁ፣ ቢወዱ፣ ቢያበረታቱ መልካም ነው። የጠበቅከውን ያክል ምላሽ ባታገኝ፣ ድጋፍ ባይኖር፣ ሽልማቱ ባይኖር፣ እገዛው ቢቀር እንኳን ለራስህ ድጋፍና ብርታት መሆን ይኖርብሃል። በስሜቴ የምትጠነቀቅ፣ ከውድቀትህ ራስህን የምትጠብቅ ከሆንክ የጠለቀውን ትስስር ከራስህ ጋር እንጂ ከውጫዊ ተጽዕኖ ጋር አታደርገም። አዎ እላፊ የምትጠብቃቸው ሰዎችም ሆኑ ውጫዊ ማበረታቻዎች የቀሩ ዕለት ልብህን ይሰብሩታል። የሰዎችን ማረጋገጫ እየጠበቅ የራስህን ሕይወት በነፃነት መኖር አትችልም። እያንዳንዱን እርምጃህን እያሳውቅ ግልጽ እያደረግ ከሰዎችም ጥሩ ምላሽ እየጠበቅ መጓዝ መንገድህን እንቅፋት ያበዛበታል። ትኩረት ለመሳብ ብለህ ራስህን ለማስረዳት ጊዜ አታጥፋ። አንተን የሚፈልጉ ሰዎች ቀድሞውኑ ጠየቅካቸውም አልጠየቅካቸውም ወደ አንተ መምጣታቸው አይቀርም። የደስታህ ማረጋገጫ ለአንተ እንጂ ለእነርሱ አይሰራም። ራስህ በእንቅስቃሴዎች ሳትደሰት፣ የምትሠራው ሥራ፣ የምታደርገው ነገር ስሜት ሳይሰጥ፣ ደስታውንም ሆነ ስሜቱን ከሌሎች ለማግኘት አትድከም። አንተን ያላረካህ ነገር ማንንም አያረካም። በራስህ እርምጃ ተደሰት፣ በሂደቱ ሐሴት አድረግ፣ የቀረው በጊዜው እንዲመጣ ፍቀድ። ብዙዎች ሕይወታቸውን በትግልና በጭንቀት የሚሞሉት ለራሳቸው በሚሰጡት የወረደ ግምት ምክንያት ነው። ለራሳቸው መስጠት ያለባቸውን ትኩረት ለሌሎች ይሰጣሉ። አብዝተው ሰዎችን ይደገፋሉ። ራሳቸውን ችለው መቆም ይከብዳቸዋል። የሚያውቁትን ማሳወቅ አይደለም፣ የማያውቁትንም ለማወቅ ድፍረት የላቸውም። ማኅበራዊ ሕይወታቸው ትልቅ ክፍተት አለበት። ከዚህም በላይ ሰዎችን ለማስደሰት የማይገቡበት ጉድጓድ፣ የማይፈነቅሉት ድንጋይ፣ የማይወጡት ዛፍ የለም። ሁሌም የሚያደርጉትን ነገር ከሰዎች ጋር ያነጻጽራሉ። የበታችነት ስሜታቸው እንዳይታወቅ ነገሮችን ማድበስበስ ብሎም ለሌላ ጊዜ ማስተላለፍ ይመርጣሉ። የበታችነትን የሙጥኝ ብሎ ነፃና የተረጋጋ ሕይወት መምራት አይቻልም። አዎ ጀግናዬ፣ ከበታችነት ውጣ። ራስህን ከመሆን ከሚያግድህ፣ ለራስህ እንዳትሆን ከሚያደርግህ፣ ሕይወትህን በሙሉ በፍርሃትና በጭንቀት እንድትኖር ከሚያስገድድህ፣ የራስህን የግል ዓለም ከመፍጠር ይልቅ ቦታ የማይሰጥህ ዓለም ላይ እንደ ተለጣፊ ከሚያስቀምጥህ፣ በራስህ ደስተኛ እንዳትሆን ከሚያደርግህ የበታችነት ስሜት ራስህን ጠብቅ። ነፃ መሆንን ተለማመድ። ከሰዎች ድጋፍ ራስህን አውጣ። ከማንም በላይ ራስህን ማሻሻል ላይ አተኩር።
ማህበራዊ ህይወት ላይ ስራ ሐሳብህን በነጻነት ለመግለጽ ሞክር። የበታችነት የውድቀት መንስኤ ቢሆን እንጂ በትህትና መልክ እንደማያነክስህ ወቅ። እንደማንኛውም ሰው የእናንተም ህይወት ትልቅ ዋጋ አለው። ራሳችሁን ስታስከብሩ ዓለም ያከብራችኋል። ለራሳችሁ ቀይ መስመር ስታሰምሩ ማንም እሱን አልፎ ሊጎዳችሁ አይመጣም። በሰውነታችሁ ከማንም እንደማታንሱ ከማንም እንደማትበልጡ መኑ። ምንም እንኳን ለጊዜው የበታችነት ስሜት ቢሰማችሁ፣ ግፋቢል ብርቱ ጥረትን ቢፈልግ እንጂ የሰው ልጅ ያደረገውን ሁሉ የማድረግ አቅሙ አላችሁ። ማንም ካቀረቀራችሁበት ቀና ሊያደርጋችሁ አይመጣም። ቀና ብሎ የዓለምን እውነታ የመጋፈጡ፣ ለራስ ብሎ ተፋልሞ የማሸነፉ ኃላፊነት የእናንተ ብቻ እንደሆነ ወቁ። ከበታችነት ውጡ፣ የበላይነትንም አትመኙ። ለራሳችሁ በመኖር የገዛ ሕይወታችሁ መሪ ሁኑ። እውቀት እውቀትን ቢገልጽ በራስነት በትክክለኛው ማንነት እውቀት ልክ ነው። ራስህን ስታውቅ፣ ራስህን ስትረዳ የእውቀትን ጣሪያ ትነካለህ፣ ጥጓ ላይ ትደርሳለህ፣ ለራስህ መኖር ትጀምራለህ። በሚያነቃቁ ዋጋ በሚሰጡ በሚያስቡልህ በምታስብላቸው በሚወዱ በምትወዳቸው ሰዎች ትከበባለህ። ራስህን ወቅ፣ ራስህን ተረዳ። በእውቀቱ ራስህን አስቀድም። ራስን በመሆን ከማንም አትገዳደር። በራስነት ቀለም፣ በልዩነት ዓለም፣ ለራስ በታመነ ማንነት፣ ባፈነገጠ ስብዕና ደምቀታይ አጊጠታይ። አዎ ጥቅናይ፣ ራስህን የምትገልጽበት፣ ማንነትህን የምታንጸባርቅበት፣ ራስህን የምትሆንበት፣ ከፍ የምትልበት፣ የምትመካበት መንገድ አታጣም። ከማንም ካልተፎካከርክ፣ ከማንም ካልተገዳደርክ፣ ማንንም አብልጠ ካልተመለከትክ፣ ከማንም ማነስህን ካልተቀበልክ፣ በእርግጥም የሚከብድህ የማትችለው ነገር አይኖርም። ዙሪያን ስታይ ባዶነት ይሰማሃል። እኩዮችህን፣ ጓደኞችህን ስትመለከት የበታችነት ይጸናብሃል። ከሚበልጡ ጋር ስትወዳደር ባዶነት ይወርሃል። ይህ ራስህን የምታገኝበትና የምታሻሽልበት መንገድ ከመሰለ አትሳሳት። በማታውቀው መንገድ የማይገባ ስፍራ ሊጥልህ እንደሚችል አስብ። አዎ ማሰብ ብቻ በቂ አይደለም። ራስነት፣ ራስን መሆን፣ በራስ መኩራት፣ በራስ መድመቅ፣ ማጌጥ ስራ ይፈልጋል። ራስህን አፍቅረህ፣ ራስህን ወደህ በራስ ላይ የምትሰራው ስራ ዛሬ የሚያስደስትህ፣ ፊት ለፊትህን የሚያስተካክልና የሚያሳምር፣ በራስነት ውበትን አጉልቶ የሚያሳይ ድንቅ ስራ ነው። ራስህን ሆነ አትፈለግ፣ ወዳጅ እጣ፣ ብቻህን ቅር። ለራስህ ታምነ፣ ትክክለኛ ስሜትህን ገልጸ፣ ለራስህ አስበ፣ ማግኘት ያለብህን አግኝተ፣ ተጠላ። ኢትስ ኦኬ፣ ምንም አይደለም። እድገትህን የማይፈልግ ሰው ራስህን ሆነ ከማየቱ በላይ ሌላ እንዲጠላህና እንዲገፋህ የሚያደርገው ነገር የለም። አስመሳይ ወዳጅ ባለማሽቃበጥህ ከሚያጣው ሙገሳ በላይ እንዲተችህና እንዲያንቋስስህ የሚያደርገው ነገር የለም። አዎ ማንም ሰው ራስህን ሳትሆን በትክክል ሳያውቅ ማንነትህን ሳይረዳ ቢወድህ አትመነው። በአንተነትህ የሚወድህ ሰው ከእንቁም በላይ ውድ እንቁ ነው። ራስህን በመሆን ጥረትህ የሚደግፍ ወዳጅህ ፍጹም የልብ ወዳጅህ ነው። ጥቅምህን ብታቆም የሚቆም ወዳጅነት አለ። እርዳታህ ቢገታ፣ ገንዘብህ ቢጠፋ የሚረሳ አብሮነት አለ። ጉልበት ቢከዳህ፣ አቅም ቢያጥርህ
የሚቆም አንድነት አለ። ይህ በፍጹም ወዳጅነትም ፍቅርም አይደለም። በራስነት ማንነት ራስ በመሆን መገፋትና መጠላት ያስፈራ። ባይሆን በአስመሳይ ማንነት በቁስና በጥቅም ፍላጎት መወደድ ያስፈራ። እንደ ጥቅመኛ ወዳጅ ራስህን አትጋድ። በፍቅረ ነዋይ እንደታወረ ጓደኛ በነዋይ ጥቅም አትታሰር። ራስህን ሆን። ራስህን ሆነ የሚመጣብህን እያንዳንዱን ነገርም ለመቀበል በፍጹም አትደራደር። ትምህርትን ንቆ ያደገ የለም። ጥበብን አግልሎ የከበረ የለም። ከእውቀት ጋር ሆድና ጀርባ ሆኖ ያለፈለት የለም። የመዝናኛው ዘርፍ ለጊዜው ያዝናናችኋል፣ ያስቃችኋል፣ ችግራችሁን ያስረሳችኋል፣ የሕይወት ፈተናችሁን ያዘናጋላችኋል። ነገር ግን ወደ ቀጣዩ የሕይወታችሁ ምዕራፍ አያሸጋግራችሁም። ወሳኙን ችግራችሁን አይፈታላችሁም። ፈተናችሁን እንድትቋቋሙ፣ ዘላቂ ሰላም እንድታገኙ፣ ለተሻለ ስፍራም እንድትበቁ አያደርጋችሁም። በሳቅና ጨዋታ የሚታለል ቁም ነገር የማይጥመው ትምህርት፣ ዕውቀት፣ ጥበብ የማይገደው የፈለገውን ለማግኘት አቋራጩን የሚመርጥ ትውልድ ለሀገር አይደለም ለራሱ መሆን አይችልም። ችግር መፍታት አይደለም ችግሩንም ለመረዳት ዝግጁ አይሆንም። አዎ ጀግናዬ፣ አትሸወድ። በበዛው ሳቅና ጨዋታ አትሸወድ። ምግብ በማይሆን ደረጃህን በማይጨምረው በማያስከብር ነፃነትም በማይሰጥ ጊዜያዊ ብልጭልጭታ ብሎም ቧልትና ፌዛ አትታለል። ሁሌም እየቀለልክ የሕይወትን ክብደት አታቀልም። ዘውትር እየሳክ ለችግሮች መፍትሄ አታገኝም። ለመቀበል ቢከብድህም እውነታው ግን በሕይወት ቁም ነገረኛ ካልሆንክ አጨብጫቢ ሆነ ትቀራለህ። ቀልድ፣ ጨዋታ፣ ማዝናናት ስራቸው ለሆነ ሰዎች የስኬታቸው ምንጭ፣ ለክብራቸው መሰረት ነው። ላንተ ለቀልድ አሳዳጁ፣ ሁሌም ትኩረትህን ጨዋታ ላይ ላደረከው፣ ዘመንህን በሙሉ ቁም ነገርን በእርሱ ለተካኸው ግን መጥፊያ ነው። አዎ በሕይወት እስካለ ፈታ በል፣ ተዝናና፣ ሳቅ፣ ተጫወት። ነገር ግን ሕይወት ስትስቅብህ ጥግ ይዘህ ቆመህ አትመልከት። ሕይወት ለሚያሾፍባት ቦታ የላትም። በቻልከው ልክ ስትለፋ ሰዎች ቢስቁብህ ምንም አይደለም። ለሕይወት ዋጋ ሰጥተህ ራስህን ለማሻሻል ስትሯሯጥ፣ እውቀትን አብዝተህ ስትፈልግ፣ ለሥራ ራስህን ስታዘጋጅ፣ ብዙ ወቀሳ ቢገጥምህም ምንም አይደለም። ዋናው ጉዳይ የሕይወትህን ፈተና በድል ተወጥተህ ተሽለ መገኘት ነው። ማንም ቀልድ የሚጠላ ሰው የለም። ማንም ከምቾት ውጣ ውረድ ተስማምቶት የሚመርጠው የለም። ማንም በየሶሻል ሚዲያው አስቂኝ ፕሮግራም መመልከት ሳይፈልግ ቀርቶ ራሱን ገዝቶ ስሜቱን ገድቦ ፍላጎቱን አቅቦ ራሱን ማስተማር የሚመርጥ የለም። ነገር ግን ከልክ ያለፈ መዝናናት ትርፉ መጉላላት እንደሆነ ስለገባው ነው። ያልተገደበ ሳቅም የውድቀት መንስኤ እንደሆነ ስለተረዳ ነው። በልክ ተዝናና፣ በመጠን ተጫወት፣ ሁሌም ራስህን አስተምር። በሕይወትህ ጉዳይ ከምንም በላይ ቁም ነገረኛ ሆን። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ፣ እንዲሁም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ባይ ባይ።